አማን በአማን አማን በአማን አማን በአማን አማን በአማን መንክር ስብሐተ ልደቱ መንክር ስብሐተ ልደቱ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ በዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እና የኤርትራ ተዋህዶ ቅድስት ቤተክርስቲያን አማኞችና ተከታዮች እንደየሰዓታችሁ አቆጣጥር እንደምን አደራችሁ እንደምን አረፈዳችሁ እንደምን ዋላችሁ እንደምን አመሻችሁ። እግዚአብሔር አምላካችን ቸር ነውና በቸርነቱ ያለፈውን ሳምንት በሰላም በጤና በፍቅር በስምምነት አቆይቶ ለዛሬዋ ዕለት ደግሞ በሱ ኃይል በሱ አምላክነት በሱ ፈጣሪነት በሱ ስልጣን ለዛሬዋ ዕለት ደርሰናልና እግዚአብሔር አምላካችን የተመሰገነ ይሁን። ነቢያት፣ ሐዋርያት፣ ሊቃውንት እንደ የተሰጣቸው ጸጋ መጠን የተከበሩና የተመሰገኑ ይሁንልን። አምላካችን እመቤታችን ቅድስት ድንግል ማርያም ኢየሱስ ክርስቶስን ወልዳ ወደዚህ ዓለም ያስረከበችን እናታችን ቅድስት ድንግል ማርያም በአመላጅነቷ በቅድስናዋ በንጽህናዋ በድንግልናዋ ከኔና ከናንተ ጋር ለዘላለም አትለየን እያልኩ ኩሪ ሆነ መንፈሳዊ ሰላምታዬን ለናንተ አቀርባለሁ። እንግዲህ ባለፈው ስለ ምስጢረ ሥላሴ እንደተማርን ምናልባት ይታወቃል። ግን ምስጢረ ሥላሴ ከብዙ በጥቂቱ ነው ያስተማርነው እንጂ ሙሉ ትምህርት አላስተማርንን በጊዜ እጥረት ሁኔታ። ስለዚህ ምስጢረ ሥላሴ በብሉይ ኪዳን ምን እንደሚመስል በመጠኑ አይተናል። አሁን ደግሞ ምስጢረ ሥላሴ በአዲስ ኪዳን ምን እንደሚመስል አብረን እናያለን፣ አብረን እናነባለን፣ አብረን እናዳምጣለን፣ አብረንም እንዳስሳለን ማለት ነው። እግዚአብሔር አምላካችን ምስጢሩ ለኔና ለናንተ ይግለጽልን። ምስጢረ ሥላሴ ባለፈው ተነጋግረናል። ምስጢር ማለት ምንድን ነው? ምስጢር ማለት አንደኛ ላልተማረ የማይገለጥ ለተማረ የሚገለጥ፣ አንድም ለማያምን የማይገለጥ የሚከብድ፣ ለአማኝ ደግሞ የሚገለጥ ማለት ነው። ስለዚህ ምስጢር ማለት ድብቅ ስውር ማለት ሲሆን ለማን ነው የተደበቀው? ለማን ነው የተሰወረው ካልን ለማያምኑና ላልተማሩ ሰዎች ነው። ለተማሩ ሰዎች ግን ሥላሴ ምስጢር ገላጭ እንደመሆናቸው መጠን ከተማርን ካነበብን እግዚአብሔር አምላካችን ምስጢሩ ይገልጻል እና ለሁላችንም አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት ሁላችሁም
እግዚአብሔር አምላካችን ምስጢሩ ይግለጽልን። ምስጢሩ ለኔና ለእናንተ ያድልልን። እና እስኪ ዘመኑ ደግሞ ዘመነ ልደት ሰውና መላእክት አብረው የዘመሩበት ሰውና መላእክት አብረው ምስጋናቸው ያቀረቡበት ዘመን ስለሆነ እስኪ ትንሽ መዝሙር አብረን እንዘምራለን። መዝሙሩ ተወልደ ኢየሱስ ነው የሚለው። ተወልደ ኢየሱስ በቤተልሔም ዘይሁዳ በቤተልሔም ተወልደ ኢየሱስ በቤተልሔም በቤተልሔም ዘይሁዳ በቤተልሔም ኢየሱስ ክርስቶስ ለእኔና ለእናንተ ሲል በማህፀነ ማርያም አድሮ 9 ወር ከ5 ቀን በማህፀኗ አድሮ ሰው ሆኖ የተወለደበት ሰውና መላእክት የዘመሩበት ቀን ስለሆነ ነው እንግዲህ ዛሬ ስለ ልደቱ በተመለከተ የዘመርነውና ዝማሬውን እግዚአብሔር አምላካችን ስለባረከልን ስለሰጠን አሁንም የተመሰገነ ይሁን። እና ባለፈው በብሉይ ኪዳን ትምርታችን መነሻ አደረግነው በኦሪት ዘፍጥረት ምዕራፍ 3 ቁጥር 22 ላይ ነበር። አዳም ሆነ ከመአሃዱ እምኔነ መልካሙንና ክፉን ለማወቅ አዳም ከእኛ እንደ አንድ ሆነ በሚለው አምላካዊ ቃል መሰረት በማድረግ ትምርቱን እንዳየን እንደተከታተል እንደተማርን እናውቃለን። አሁን ደግሞ በአዲስ ኪዳን እስኪ ምን እንደሚመስል ብዙ ትምርት ስላለው ይሄን ትምርት እንዳስሳለን ማለት ነው። ይሄ ትምርት እንግዲህ መሰረታችን የምናደርገው በማቴዎስ ወንጌል በምዕራፍ 28 ቁጥር 19 ያለውን አምላካዊ ቃል ነው። እንግዲህ ቅዱስ ማቴዎስ አምላካችን ከመድኃኒታችን ከኢየሱስ ክርስቶስ ከዋለበት እየዋለ ካደረበት እያደረ ቃሉን ወለም ዘለም ሳያደርግ በሚገባ ጽፎ እግዚአብሔር አምላካችን የተናገረውን በሚገባ መልኩ ጽፎ የሰጠንና የምናነበው አምላካዊ ቃል ነው። እና አሁንም ምን ብሎ መሰረታል ማለት ነው? ምን ብለን ነው የምንመሰርተው? አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ በዚህ ዓለም 33 ዓመት ከ3 ወር ኑሯል። እና በ3 ዓመት ከ3 ወር ባስተማረው ትምህርት ላይ መነሻ እናደርጋለን። ለሐዋርያት ምንድነው ያላቸው? ወእንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ ብሎ አምላካችን መድኃኒታችን ኢየሱስ ክርስቶስ ንጹሑን ዘርቶልን ሄዶ ነበር። ያም እስካሁን ድረስ ሐዋርያት አባቶቻችን በዚህ ትምህርት ያስተማሩ እንደነበሩ ከሐዋርያት በኋላ የተነሱ ሊቃውንተ ቤተ ክርስቲያንም የሐዋርያትን እግር የሐዋርያትን ፈለግ ተከትለው በዚህ አስተምረዋል። አሁንም እናስተምራለን። ለወደፊቱም ደግሞ ለሚመጡ ሊቃውንተ ቤተ ክርስቲያን በዚህ ያስተማሩ ለዘላለም እንደሚኖሩ ይህ የታወቀ ነው። ወእንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ ሲል ምን ማለት ነው? እንግዲህ በአማርኛ ሲተረጎም ወይም በአማርኛ ቃሉን ለምእመናን መናገር ስለሚያስፈልግ ማስተማርም ስለሚያስፈልግ ትምህርቱ ደግሞ እንዲያውቁት እንዲከታተሉት
አሁን በድጋሚ እነግራችኋለሁ ማቴዎስ 28 ቁጥር 19 ላይ ያለውን ነው። እንግዲህ አለ ሂዱና አህዛብን ሁሉ በአብ በወልድና በመንፈስ ቅዱስ እያጠመቃችኋቸው ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጋቸው ማለት ነው። እንግዲህ ሐዋርያት በዓለም ላይ እየዞሩ አዎ ላልተጠመቁ ሰዎች እንዲያጠምቁ ላላመኑ ሰዎች እንዲያሳምኑ ምክንያቱም በዛን ዘመን መጀመሪያ አንድ ሰው ለመጠመቅ ከተፈለገ ማሳመን ይገባል መጀመሪያ እና ያሳምናሉ ከዛ በኋላ ደግሞ ያጠምቃሉ። በርግጥ አንድ አንድ ሰዎች በዚህ ትርጉም እንደተፈተኑበት ይታወቃል። አንድ ሰው 30 አመቱ ሲሞላው ነው ካመነ በኋላ ነው መጠመቅ የሚያስፈልገው እንጂ ሳያምን ገና በህፃንነቱ ለምን ይጠመቃል የሚሉ ሰዎች አሉ። ነገር ግን በዛን ዘመን እግዚአብሔር አምላክ ኢየሱስ ክርስቶስ ለመጀመሪያ ክርስትና የሚመሰርትበት ጊዜ እንደሚሆኑ መጠን መጀመሪያ ሰዎች ማመን አለባቸው። ካመኑ በኋላ መጠመቅ አለባቸው ግዴታ ነው። ታዲያ ለምንድን ነው ኢየሱስ ክርስቶስ በሰላሳ ዘመኑ የተጠመቀው የሚለውን ጥያቄ ሲመጣ እኛ ለመመለስ አጭር የሆነ አእምሮ አይደለም ያለብን? አእምሮአችን መንፈስ ቅዱስ ነው የሚመራን፣ መንፈስ ቅዱስ ነው የሚያስተምረን፣ መንፈስ ቅዱስ ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሰላሳ ዘመኑ የተጠመቀበት ምክንያት ስናይና ስንመረምር አንደኛ አብነት የሚሆን ሰው ሙሉ ሰው መሆን አለበት። እንግዲህ አብነት የሚሆን ሰው ሙሉ ሰው መሆን አለበት። ሙሉ ሰው ካልሆነ በመጀመሪያ ነው ሙላችሁ፣ በመጀመሪያ አብነት ለመሆን የሚችል ሰው ሙሉ ሰው መሆን አለበት። ገና በህፃንነቱ መጠመቅ አቅቶት ማለት አይደለም፣ ይጠመቅ ይችል ነበር ግን ማሳመን ስለሚፈልግ ግን ሙሉ ሰው ከሆነ በኋላ ነው። እስከ 30 አመቱ ግን ያለ ኃጢአት እኛ እንዳደግነው ሁሉ ያደገ አምላካችንና መድኃኒታችን ኢየሱስ ክርስቶስ ነው። ካደገ በኋላ ሙሉ ሰው ከሆነ በኋላ በ30 አመቱ ግን በዮሐንስ እጅ ተጠምቀዋል ወገኖች። ስለዚህ ማንኛውም ክርስቲያን አሁን የሚጠመቀው መቼ ነው የሚገባው ካላችሁኝ ወንድ በ40 ቀኑ ሴት በ80 ቀን። ምክንያቱም ይህ መነሻ እንዲሆነ ነው እንጂ በዚሁ አላስተምርም ብዙ። ለምን? ምስጢረ ሥላሴ ስለሆነ ትምህርታችን። ስለዚህ ወደ ዋናው ትምህርታችን እንሄዳለን። ጥምቀት ምንም እንኳን መሰረቱ ቢሆን ግን ስለ ጥምቀት ሌላ አርእስት ይዘን እንደገና እንደምንማር ያው እናንተም አትስቱም እኔም አቃለሁና በዚህ መልኩ ሌላ ቀን እንማራለን። እና ተመልከቱ ኢየሱስ ክርስቶስ ይከተል የነበረ ታላቁ ቅዱስ ጳውሎስ አንድ ነገር ተናግሮ ነበር ወገኖቼ። ምንድነው እሱ ካላችሁኝ ወአልዎ አምላክ ዘእንበለ አሃዱ እግዚአብሔር ብሎ ሲያስተምር እንሰማዋለን። ምን ማለት ነው? ወአልዎ አምላክ ዘእንበለ አሃዱ እግዚአብሔር። ይህ ማለት ስለ አንድነቱ የተናገረበት ቃል መሆኑን አስረግጦ ተናግሯል። እንግዲህ አስተምሯል። አዎ አስረግጦ አስተምሯል። ወአልዎ አምላክ ዘእንበለ አሃዱ እግዚአብሔር ያለ አንዱ ያለ እግዚአብሔር አምላክ ወአልዎ አምላክ ዘእንበለ አሃዱ እግዚአብሔር ያለውን ይዘው አንድ ገጽ እንዳይሉት በባህሪ በመለኮት አንድ በስም በአካል ሶስት መሆናቸውን ሁሉ የሚያውቀው
አይደለም እንጂ እኛስ አንድ እግዚአብሔር አብ አለን ሁሉ ከእርሱ የተገኘ እኛም በእርሱ የተፈጠርን አንድ ጌታችን ኢየሱስ ክርስቶስ አለን ሁሉ ስለርሱ የተፈጠረ እኛም በርሱ የተፈጠርን ብሎ ያብንና የወልድ ፈጣሪነት ተናገረ በየትኛው ክፍል እናገኘዋለን ብለን ስንጠይቅ አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6 ላይ ተመልከቱ ክርስቲያኖች አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6 ላይ ተመልከቱ ስለዚህ ሊቁ ቅዱስ ቄርሎስ እንዲሁም ወአሃዱ መንፈስ ቅዱስ ብሎ በመላት ሲያነበው ደግሞ እናነባለን እንግዲህ ይሄ ወአልዋ አምላክ ዘእንበለ አሃዱ እግዚአብሔር ማለት ምን ማለት ነው ያለ እግዚአብሔር አብ ሌላ ፈጣሪ የለም ሲል ነው ያም ሲልስ ወልድንና መንፈስ ቅዱስ ትቶ ነው አይደለም በህልውና አንድ መሆናቸውን ቆይተን እንነጋገራለን አይደለም ምክንያቱም እግዚአብሔር የሚለው ስም የሶስቱን ስም ነው እግዚአብሔር የሚለውን ስም የሶስቱን አጠቃልሎ የያዘ ስም ነው ስለዚህ ቀጥሎ በሚ ኖረን ጊዜ እንነጋገርበታለን የሶስትነታቸው ስም አብ ወልድ መንፈስ ቅዱስ ሲሆን የሶስትነታቸው የአብ ወላዲ የወልድ ተወላዲ የመንፈስ ቅዱስ ሰራጺ ተመልከቱ እንግዲህ አብ አባት ነው አስራጺም ነው ወልድ ደግሞ ተወላዲ ነው መንፈስ ቅዱስ ደግሞ ሰራጺ ነው ወገኖች ስለዚህ በዚህ ምክንያት አብ እንዲሁም የግብር ሶስትነታቸው ነው ይሄ የግብር ሶስትነታቸው የግብር ማለት የሥራ ማለት ነው የሥራ ምክንያቱም አብ ወላዲ ነው ካል ይሄ ግብር ነው ወልድ ተወላዲ ነው ካል ይሄ ግብር ነው መንፈስ ቅዱስ ሰራጺ ማለት ከማን ነው የሰረጸው አሁን እግዚአብሔር ወልድ ከማን ተወለደ የባህሪ አባቱ ማን ነው ካልን እግዚአብሔር አብ እግዚአብሔር አብ የእግዚአብሔር ወልድ የባህሪ አባቱ ነው እግዚአብሔር ወልድ የእግዚአብሔር አብ የባህሪ ልጅ ነው እግዚአብሔር መንፈስ ቅዱስ ደግሞ ሰራጺ ነው ከማን ነው የሰረጸው የሚለውን በደንብ አድርገን መማር ማጥናት መጠየቅ አለብን እንግዲህ ቤተክርስቲያናችን አንድ ነገር ትላለች ተማሩ ተማሩ ነገር ግን ኃጢያትን አትስሩ ቤተክርስቲያናችን ወይ አባቶቻችን የሚጸየፉት ኃጢያት እንጂ መመራመር ማወቅ አይጸየፉም ይወዳሉ ለት ከቀን ሁሉ ጊዜ ከመጻሕፍት ጋር ነው የሚኖሩት እንዲሁም ዮሐንስ አፈወርቅ ምን ይላል ሁሉ ጊዜ መጻሕፍትን በማገላበጥ የምትኖር ክርስቲያን ምን ያህል የታደልክ ነው የሚለው ምን የታደልክ ነው መጻሕፍት ማንበብ መጻሕፍት መመራመር መጻሕፍት ማወቅ ጥሩ ነው ግን ሳያውቁ መድረክ ላይ መውጣት ግን የተከለከለ ነው ከሚገርማችሁ አሰዳቢዎች ነው ምን ሆነው ለማን ነው ምን አሰድብ ላስተማሩን ወይም ለቤተክርስቲያናችን ብዙ እንሰማለን የሰማነው ነገር ግን አንናገርም በእውነቱ በመንናገረው እንናገራለን በማንናገረው ግን አንናገርም እና እንግዲህ መማር መቻል አለብን እንዲሁም አባቶቻችን ምን ይላሉ ከመጠምጠም መማር ይቅደም ይላሉ መማሩ ደግሞ መጽሐፍ ቅዱስ ነው እዴ መጽሐፍ ቅዱስ ነው መጽሐፍተ ቤተክርስቲያን ነው ብሉይ ከሐዲስ መጽሐፍተ ብሉያት መጽሐፍተ ሐዲሳት መጽሐፍተ ቀኖና መጽሐፍተ መነኮሳት መጽሐፍተ ሊቃውንት ይህን ሁሉ ማንበብ መቻል አለበት አንድ ክርስቲያን ከቻለ ማለት ነው አለበለዚያ አፉ ዝም በቃ ምክንያቱም ዝብን በማለት እኮ አለማወቁ ስለሆነ አዎ ሲኦል አይገባም አዎ ሲኦል አይገባም ንጽህና ካለው ቅድስና ካለው ንጽህናውን ይዞ ባለማወቁ ምክንያት አይፈረድም አውቆ ካላስተማረ ነው የሚፈረድ
ዘደፈነ ወርቀ እግዚ የሚባል ነገር አለና እና ወጎኖቼ አሁንም ልብ እንበል ዘመኑ መሽቷል በአሁን ሰዓት ማወቅና መመራመር የሚያስፈልገን ዘመን እንጂ በአሁን ሰዓት መብላት መጠጣት እንደ ልብ መኖር አያስፈልግም ስለዚህ ቃለ እግዚአብሔር ነው ምግባችን ቃለ እግዚአብሔር ነው ሀብታችን ስለዚህ በቃለ እግዚአብሔር መታነጽ በቃለ እግዚአብሔር መሰራት በቃለ እግዚአብሔር ማደግ አለብን ነው ማለት የሶስትነታቸው ስም ደግሞ አዎ ተናግረናል ስላሴ ሶስትነታቸው ሲያስረዱ ከሚገርማችሁ ወአስተርአዮ እግዚአብሔር ለአብርሃም በሐበ ዕፀ መምሬ እንዘይነብር ሐበ ሆሁተ ሃይመት ወሶበ አልአለ አዕይንቲሁ ወነጸረ ሰለስቱ እደው ይቀውሙ መልእልቲሁ ወርእየ ወሮጸ ለተቀብለቶ ሆሁተ ሃይመት ይላል ተመልከቱ ወገኖቼ ምን ማለት ነው ይሄ ምን ማለት ነው ብንል እስኪ ምናልባት ኦሪት ዘፍጥረት እንሄድና እስኪ ያንን ቃል በቃል አንብበን ምን እንደሚል እንታዘባለን እና ያለን እናጠናለን እናስተምራለን እንማራለን ወገኖቼ ስለዚህ ኦሪት ዘፍጥረት ምዕራፍ 18 ላይ ነው የምናገኘው ኃይለ ቃሉ ምንድነው የሚለው አዎ ኦሪት ዘፍጥረት ምዕራፍ 18 ከቁጥር 1 በቀትር ጊዜ እርሱ በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ የአድባር ዛፍ ተገለጠለት ይላል ሲገለጥለት ለአብርሃም ስላሴዎች ሲገለጡለት ወጎኖቼ በአንድነት በሶስትነት ነበር ተመልከቱ ሶስትነቱን የሚናገር አንቀጽ ዋነኛው ክፍል አንዱ ይሄ ነው ተመልከቱ አይኑንም አነሳና እነሆ ሶስት ሰዎች በፊቱ ቆመው አየ ባያቸውም ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሮጠ ተመልከቱ አብርሃም በዛን ዘመን ስላሴዎች ናቸው ብሎ አይደለም እንግዲህ ሂዶ ሩጦ የተቀበላቸው ምንድነው ታዲያ ምስጢሩ ካላችሁኝ አብርሃም እንግዳ ወዳጅ ነበር አብርሃም ያለ እንግዳ መብላት አይችልም ነበር እና ሰይጣን በመትሃት ራሱን ገምሶ ራሱን በሰው የተመታ አስመስሎ በመስቀለኛ መንገድ ተቀምጦ ሳለ እንግዶች ይመጣሉ ሲመጡ ወዴት ናችሁ ብሎ ይጠይቃቸዋል ወደ አብርሃም ቤት እንግዳ ተቀባይ ነው ብለን ስለሰማን በዚሁ ምክንያት ከአብርሃም ቤት ሄደን እንግዶች ለመሆን የአብርሃም ደግነት የአብርሃም ጥሩነት የአብርሃም እንግዳ ተቀባይነት ማየት እንፈልጋለን ስለ አብርሃም እንደቀድሞ መሰላችሁ እንዴ አብርሃምማ ይኸው ያበላኛል ያጠጣኛል ይቀበለኛል ብዬ ቢሄድ ይኸው ራስየን ገምሶ ደም በደም አድርጎኝ እዚ ላይ ወድቄ እንምታዩኝ እኔ ከአብርሃም ቤት የመጣሁ ሰው ነበርኩኝ ምናምን ብሎ ሲነግራቸው በዚህ ምክንያት ይመለሳሉ ሶስት ቀን ያህል እንዲህ ያደረገ አብርሃም ግን እንግዳ ሳይመጣ እህል አይበላምና በዛ ምክንያት አብርሃም በቃ ሶስት ቀን ሙሉ እህል ሳይበላ ተመልከቱ ነገር ግን ስላሴዎችን አወቁ ስላሴዎች ለነሱም የተከለከለ ነገር ስለሌለ አብርሃም ይሄንን ስላሴዎች ይሄንን ካወቁ ወደ አብርሃም ቤት ሄደው ለመጋበዝ ግድ አሰኛቸው ወገኖች ግድ አላቸው እና በዚህ ምክንያት ሲጎበኙት እንግዳ መጣብኝ ብሎ ነበር ኋላ ነው የተረዳው ኋላ ነው ያወቀው ከዛ አላልፍም ምስጢረ ስላሴ ስለሆነ ይብቃንና ወደ ሌላ ደግሞ እንሽጋገር ለምን
በዛን ሰዓት የተገባላቸው ቃል ነበ በተለይ ለሳራ የተገባላት ቃል አለ ግን እሱ ሌላ ቀን እንናገራዋለን ለምን ሄዱ ስላሴዎች በቤተ አብርሃም እንዲገኙ ያስገደዳቸው ምክንያት ምንድነው ወደሚለው ለመግባት ስለፈለኩ ነው እንጂ ወደ ሌላ ነው እንግዲህ ትምርታችን መሄድ የምንችለው እና እንግዲህ ይከወነ ስላሴዎች ምሳሌ ያላቸው እያንዳንዳቸው የስላሴ ምሳሌዎች አው ምንድነው ምሳሌዎች ምሳሌዎቻቸው ምንድናቸው አብ በልብ ይመሰላል ወልድ በቃል ይመሰላል መንፈስ ቅዱስ በእስትንፋስ ይመሰላል ልብ ቃል እስትንፋስ በአንድ ሰው ህይወት እንዳሉ ሁሉ ልብነትና ቃልነት እስትንፋስነትም የስላሴ ባህሪያት ናቸው ይኸውም አዋቂነት ንባቢነት ስንል ተናጋሪነት ማለት ነው አዋቂነት ንባቢነት ህያውነት አብ ለአብ ለወልድና ለመንፈስ ቅዱስ ቃላቸው ነው ወልድም ለአብና ለመንፈስ ቅዱስ አይደለም ይቅርታ አብ ለወልድና ለመንፈስ ቅዱስ ልባቸው ነው ወልድም ለአብና ለመንፈስ ቅዱስ ቃላቸው ነው መንፈስ ቅዱስም ለአብና ለወልድ እስትንፋሳቸው ነው ወገኖች እስኪ ደግምላችኋለሁ አብ ለወልድና ለመንፈስ ቅዱስ ልባቸው ነው ብለናል ወልድም ለአብና ለመንፈስ ቅዱስ ቃላቸው ነው ብለናል መንፈስ ቅዱስ ደግሞ ለአብና ለወልድ እስትንፋሳቸው ነው በማለት የስላሴ አንድነትና ሶስትነት ሊቃውንተ ቤተ ክርስቲያን በዚሁ ምሳሌ በደንብ አድርገው አስተምረውናል ያሉትን በህይወት ይጠብቅልን የሌሉት አባቶቻችንም ነፍሳቸው በአጸደ ገነት ያኖሩልን እነሱም አስተምረውን ነበር በርግጥ ባሁን ሰዓት ያለነው ትውልድ አባቶችን ያልጎበኘን ስለሆን ከአባቶችን እግር ቁጭ ብለን ያልተማርን ስለሆን ብዙ ነገር እናያለን ሁሉም አስተማሪ ነው ሁሉም አዋቂ ነው ባሁን ሰዓት ሁሉም አዋቂ ከሆነ ደግሞ ተማሪ የለም ማለት ነው እውቀት የሚፈልግ ሰው የለም ማለት ነው እዚህ አንድ ሰው አወቀ የሚባለው እኮ ቲዮሎጂ ስለገባ አይደለም ጥናቱ ምን ያህል ነው ምን ያህል ስተምራዋል የሚለውን ነገር ነው እንግዲህ ባሁን ሰዓት ማየት መቻል ያለብን እድሚያቸው ሙሉ ከመጽሐፍ ቅዱስ ያልተለዩ ከቅዱሳት መጻሕፍት ያልተለዩ ሰዎች እኮ ስንት ሊቃውንት አሉ ስንት አምባሳደር ሆነው ቤተክርስቲያንን በደንብ የሚመሩ በደንብ የሚያስተምሩ አስረግጠው ዲ ቲዮሎጂ የገቡማ እያየን እኮ ነው የቅዱሳንን ታሪክ እኮ በሚገባ መልኩ ማስተማር የማይችሉ የስል ግን ለሁሉም አይደለም የሚያስታጥቁ አሉ የሚያስተምሩ አሉ አስረግጠው መናገር የሚችሉ ያሁኑ ትውልድ መምራት የሚችሉ ብቃት ያላቸው የተማሩ ሰዎች አሉ ቤተክርስቲያን ግን ያልተማሩ ደግሞ በማይገባቸው ቦታ ተቀምጠው ብዙ ነገር ሲናገሩ ደግሞ እንሰማለን እንግዲህ የሶስትነታቸው ምሳሌ እንዲህ ከሆነ የአንድነት ስማቸው ማንና ባል ተብለው ይጠራሉ እንግዲህ የሶስትነታቸው ስም ስላሴ ብለናል ምሳሌ ያላቸው ምሳሌዎቻቸውም በደንብ አስረግጠን ተናግረናል የአንድነት ስማቸውስ ማንና ማን ብለን ነው እንግዲህ መጥራት ያለብን ወይ የምንጠራው ቤተክርስቲያን እንዴት ብላ አስተምራናለች እንዴት ነው ያስተማረችን ብንል የአንድነት ስማቸው
እግዚአብሔር አምላክ ጸባኦት አዶናይ ፈጣሪ ኤልሻዳይ ማሃሪ የመሳሰለውን በነጠላ አካል የሚነገረው ስም ነው። እንግዲህ አብን በተለየ አካሉ ወላዲ ወልድ በተለየ አካሉ ተወላዲ መንፈስ ቅዱስ ደግሞ በተለየ አካሉ ሰራጺ ብለን ሶስት እግዚአብሔር ሶስቱን አንድ እግዚአብሔር አንድ አምላክ እንላለን እንጂ ሶስት እግዚአብሔር ሶስት ደግሞ አማልክት ብለን ፍጹም አንጠራ። ተመልከቱ ቅድምም ብያቸዋለሁ እኮ እግዚአብሔር የሚለውን ስም የአንድነት ስማቸው ነው። ስላሴ የሚለውን ስም ደግሞ የሶስትነታቸው ስም ነው። በዚህ ማወቅ መቻል አለብን። በዚሁ መቀጠል አለብን። ብዙ እኔና እናንተ ወይም የቤተ ክርስቲያን ሊቃውንትና እናንተ ምእመናን ከተስማማን ብዙ የምናስተምራችሁ ትምህርት አለ። ያጠረብን ነገር እኮ የለም። እግዚአብሔር አምላካችን ያሳጠረብን ነገር የለም። ሙሉን ሰጥቶናል ወገኖች። እንዲሁም ሊቃውንት ምን ይላሉ? በሬ የሌለው በረት በረከት የለውም ይላሉ። ምንድን ነው? ምን ማለት ነው? በሬ የሌለው በረት ምን ማለት ነው? በሬ የሌለው በረት በረከት የለበትም ይላሉ። በሬ ማለት መምህራን ናቸው። መምህራን የሌሉበት ቤተክርስቲያን፣ መምህራን የሌሉበት አከባቢ ጸጋ መንፈስ ቅዱስ አያድርባቸውም፣ የእግዚአብሔር በረከት የለባቸውም ሲል ነው። በረትስ ምንድነው? በረት ማለት የምእመናን ልቦና ነው ወገኖች። የምእመናን ልቦና በትምህርት መሞላት አለበት። የምእመናን ልቦና በትምህርት እግዚአብሔር በጸጋ እግዚአብሔር ማደግ መቻል አለበት በየጊዜው። እና ወገኖቼ ይሄንም ስላልን ግን አንድነታቸው ሶስትነታቸውን አይጠቀልለውም። ተመልከቱ ምን ማለት ነው? አንድነታቸው ሶስትነታቸው አይጠቀልለውም፣ አንድነታቸውም ሶስትነታቸውን አይለያየውም። ይሄ ማወቅ መቻል አለብን። አንድ ስለሆነ አንድነታቸው ሶስትነታቸውን አይጠቀልለውም ማለት ይሄ ግልጽ ነው። ሌላ ምስጢር የሚያስፈልጋችሁም እንኳን አይመስለኝም። ሶስትነታቸው ደግሞ አንድነታቸውን አይለያየውም ይላል። ስለዚህ በአካል በስም በግብር ሶስት ሲሆኑ በባህሪ በስልጣን በፈቃድ በህልውና አንድ አምላክ እንጂ ሶስት አማልክት አይባሉም። የሶስትነታቸው ስም ስላሴ ሲሆን ተመልከቱ የሶስትነታቸው ስም ስላሴ ሲሆን የአንድነታቸው ስም ደግሞ እግዚአብሔር ነው ወገኖቼ። ሊቁ እንዲህ ይላል በሃይማኖተ አበው አንሰ ሶወ እቤ እግዚአብሔር እብል በእንተ አብ ወወልድ ወመንፈስ ቅዱስ። እኔ እግዚአብሔር ባልኩኝ ጊዜ አብ ወልድ መንፈስ ቅዱስ ማለት ነው ብሎ አስረግጦ አስተምረዋል። እንግዲህ እግዚአብሔር ስንል ምን ማለታችን እንደሆነ ማወቅ መቻል አለብን፣ መማር መቻል አለብን፣ መጠየቅ መቻል አለብን። እንግዲህ ጠያቂ ሆነ አላዋቂ የሚባል እንግዲህ ዘመናዊ ምሳሌም ይሁን የቤተ ክርስቲያን ምሳሌም ይሁን ሁላችን እንግዲህ በዚሁ ተባበሩኝና ምንድን ነው ምን ማለት ነው የምስጢረ ስላሴን ነገር በዘመነ ብሉይ የተነሱ አበው ነቢያት በመንፈስ ቅዱስ ተገልጦላቸው የተናገሩት ከላይ ጠቅሰናል። ባለቤቱ ጌታችን ኢየሱስ ክርስቶስም አሁን ወደ ተነሳንበት ጥቅስ ነው የምንገባው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም በዚህ ዓለም ተገኝቶ ወእንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ ስታጠምቋቸው በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርቴ አድርጓችኋላቸው ወገኖች። ሐዋርያትም
ይህንን ቃል ይዘው በሚገባ መልኩ አስተምረዋል። በሚገባ መልኩ መከራውን ተቀብለዋል። በሚገባ መልኩ ስላስተማሩ አሁን ላለንበት በዓለም ላለንበት ክርስቲያን መሰረት የሆኑን እነሱ ናቸው። እነሱ ከአባታቸው ከፈጣሪያቸው ከኢየሱስ ክርስቶስ የተማሩ ሲሆኑ እኛ ደግሞ ከአባቶቻችን ከሊቃውንት ከሐዋርያት ነው የተማርነው። እንግዲህ ይህንን በደንብ አድርገን ማወቅ አለብን። ዮሐንስ ወንጌላዊ በምዕራፍ 1 ቁጥር 1 እስከ 2 ላይ የተናገረው ቃል አለ። ቀዳሚሁ ቃል ውእቱ ወውእቱ ቃል ሀበ እግዚአብሔር ውእቱ ወእግዚአብሔር ውእቱ ቃል ወዝንቱ ቀዳሚሁ እምቀድሙ ሀበ እግዚአብሔር ውእቱ። እደግምላችኋለሁ። ቀዳሚሁ ቃል ውእቱ ወውእቱ ቃል ሀበ እግዚአብሔር ውእቱ ወእግዚአብሔር ውእቱ ቃል ወዝንቱ ቀዳሚሁ እምቀድሙ ሀበ እግዚአብሔር ውእቱ። ተመልከቱ፣ ዮሐንስ 1:1 እስከ 2 ላይ ተመልከቱ። ይህ ማለት ምን ማለት ነው? ያ ቃል ቀዳማዊ ነው፣ እሱም ከእግዚአብሔር ዘንድ ነው። ያ ቃል እግዚአብሔር ነው፣ እሱም ቀዳማዊነቱ ከጥንት ጀምሮ ከእግዚአብሔር ዘንድ ነው በማለት አስረግጦ አስተምረዋን ዮሐንስ ወንጌላዊ። ወልደ ነጎድጓድ ዮሐንስ፣ አቡቀ ለምሴስ ዮሐንስ እንዲህ በማለት ነበር ያስተማረው። ወገኖቼ ቃል የተባለው ኢየሱስ ክርስቶስ በመጀመሪያ ደግሞ ምን እንዳደረገ የዓለም ፈጣሪ መሆኑን በኦሪት ዘፍጥረት ምዕራፍ 1 ቁጥር 1 የእግዚአብሔር አምላካችን አዎ ምንድን ነው የሚል በመጀመሪያ ወበቀዳሚ እግዚአብሔር ገብረ ሰማየ ወምድረ በቀዳሚ በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ። ተመልከቱ፣ በመጀመሪያ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ። በቀዳሚ ስንል በመጀመሪያ ማለታችን ነው። አዎ ምክንያቱም ግዕዙ ምን ማለቱ እንደሆነ አብራርቼ የምነግራችሁ እንድታውቁት ነው። ሌሎች የታደሉ ሌላ ቋንቋ እንኳ ለማጥናት ሆን ብለው ይነሳሉ። እኛ ግን ግዕዝ ሀብታችን ነው፣ ግዕዝ ቋንቋችን ነው። ግዕዝ የቤተ ክርስቲያን ቋንቋ እንደመሆን መጠን እግረ መንገዳችን ብቻም ሳይሆን ሆን ብለን ለማጥናትም ብንነሳ ጥሩ ነገር ይመስለኛል። ምክንያቱም ግዕዝ ያላወቀ አስተማሪ ዋጋ የለው። ልንገራችሁ፣ ግዕዝ የማያውቅ አስተማሪ ዋጋ የለው። አባቶች ይላሉ ግዕዝ ያልተማረና ግዕዝ የማያውቅ ሰው ራሱን ይድናል እንጂ ሰዎች ግን ማዳን አይችልም ይላሉ። ለምን? ምስጢሩ የመጽሐፍ ቅዱስ ምስጢሩ ግዕዝ ውስጥ ስላለ ነው። እና በቀዳሚ ገብረ እግዚአብሔር ሰማየው ምድረ፣ በመጀመሪያ እግዚአብሔር ሰማይንና ምድር ፈጠረ። ስለዚህ እግዚአብሔር ወልድ ኢየሱስ ክርስቶስ በዮሐንስ ወንጌል በምዕራፍ 1 ቁጥር 1 እስከ 3 ላይ የተናገረው ዮሐንስ ወንጌላዊ አሁን ቀዳሚው ቃል ነው ያለው። ያ ቃል ምንድን ነው? አሁን ያ ቃል ፈጣሪነቱን፣ አምላክነቱን፣ መሐሪነቱን፣ ይቅርባይነቱን፣ አዎ ዓለማትን ማስገኘቱን፣ ዓለማትን እምሃበ አልዎ ሀበቦ አምጥቶ ፈጣሪ መሆኑን ፈጣሪነቱን የሚያመለክት ታላቅ ምስጢር ነው ያ ቃል አለ። በዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃል ሥጋ ሆነ በእኛም ላይ አደረ። ተመልከቱ፣ ቃል ሥጋ ሆነ በእኛም ላይ አደረ። ያ ቃል የተባለው ኢየሱስ ክርስቶስ ያ ቃል የተባለው አምላካችን መድኃኒታችን ኢየሱስ ክርስቶስ እኛን ለዘላለም ከዘላለም ባርነት ነፃነት ለማውጣት እግዚአብሔር አምላካችን ስለመጣ ነው። ነቢያት የተነበዩለት ነቢያት የተናገሩለት አዎ ነቢያት የተናገሩለት አምላካችን መድኃኒታችን ኢየሱስ ክርስቶስ እኛን ለማዳል ነበር። ወገኖች በትንቢት መነጽር ነበረ። ፈኑ ብርሃነከ
ወጽድቀከ ይያሉ ብርሃንህን ጽድቅህን ላክልን ይያሉ ተመልከቱ ብርሃንህን ሲል እግዚአብሔር ወልድ ነው ወገኖች እግዚአብሔር ወልድ እግዚአብሔር አብ በሰማይ ሆኖ አዎ ምክንያቱም እጃችን የወደቀው ነገር ክንዳችን ከሰውነታችን ሳይነጠል ሳይከፈል የወደቀው ነገር እንደምናነሳ ሁሉ እግዚአብሔር አብ ደግሞ የባህሪ ልጁ ኢየሱስ ክርስቶስ በአምላክነቱ ተከፍሎ ሳይኖረው በአምላክነቱ አዎ ከእግዚአብሔር አብ የሚለየው ነገር ሳይኖር እግዚአብሔር ወልድ ኢየሱስ ክርስቶስ ወደዚህ ዓለም መጥቶ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍስዋ ነፍስ ነስቶ ተወልዶ እኛን ለማዳን ነቢያት ትንቢት ተናግረውለት ነበር ወእይገብር እግዚአብሔር ዘእንበለ ይክስት ምስጢሮ ለአማኑኤል ለአግብርቲው ነቢያት ይቅርታ ወእይገብር እግዚአብሔር ዘእንበለ ይክስት ምስጢሮ ለአማኑኤል ለአግብርቲው ነቢያት እግዚአብሔር አምላክ ለነቢያት ሳያናግር ምክር ሳይሰጥ ሳያስተምር አንድ ነገር አላደረገም ግን እነሱም ሳያማክር አንድ ነገር ማድረግ አይችልም ይችላል ግን ለተልእኮ ለሥራ የመረጣቸው የለያቸው ያስቀመጣቸው እግዚአብሔር እንደመሆኑ መጠን ነፃነታቸው አልነፈገባቸውም ስለዚህ ነቢያት ተናገሩ እና ኢሳይያስ ተናገሩ እና ዳዊት ተናገሩ እና ሰለሞን ተናገሩ እና ዳንኤል ተናገሩ ሁሉም ነቢያት ስለ ኢየሱስ ክርስቶስ ወደዚህ ዓለም መምጣት በሚገባ መልኩ ተናግረዋል ወገኖች እና 318 ሊቃውንተ ቤተክርስቲያን ምን አሉ ነእመን ዘአንበለ ተሐስሶ ብለዋል ዕውቀታችን ሊደርስበት የማይችለውን ዕውቀታችን ተከታተሉኝ ሊደርስበት የማይችለውን ሳንመራመር እጹብ ድንቅ እያል እንድናምን አደራ ብለዋል አሁን ቅድም ማወቅ መቻል አለብን መመራመር መቻል አለብን ብለሃል አሁን ደግሞ ከአቅማችን በላይ መመራመር የለብንም ብለ ምታስተምረው ለምንድን ነው ብላችሁ ጥያቄ ልታቀርቡ ትችላላችሁ ከአእምሯችሁ በላይ የሆነውን ነገር ማለት ነው ከአእምሯችሁ በላይ የሆነ ነገር ለማወቅ አትጣሩ ነው ምክንያቱም እስማ አብዝሆ ትምህርት ያዘነግእ ልበሰብ ይላል ምክንያቱም እዚ ላይ ልብ ብለን ማወቅ የምንችለው ነገር ካለ ምንድን ነው እግዚ አርዮስ የተማረ ሰው ነበር አርዮስ አዋቂ ነበር አርዮስ ለካደመችም አዋቂ አይደለም አንለው ግን ከአቅሙ በላይ እግዚአብሔር ወስኖ አስቀመጠለት በላይ ለመመራመር ሲመኩር ፈረሰበት ወገኖች እዚ ላይ ደከመ ሲደክም እግዚአብሔር ወልድ ነው ብሎ እግዚአብሔር ወልድ ፍጡር ነው ብሎ ተናገረ ለቱ ሰባት ለሱ ክብርና ምስጋና ይገባዋል እግዚአብሔር ፍጡር ነው ብሎ አፉን ሞልቶ ሳያፍር ተመልከቱ በዝማሬ በመዝሙር በጽሁፍ በስነ ግጥም በከተማው በቀጠሩ በተለያየ ቦታ እየሄደ ይህንን ቃል ያስተምር ነበር ወገኖች ነገር ግን ቅድም እንዳልኳችሁ ለእማ አብዝሆ ትምርት ያዘነግ ልበሰብ ነውና ይሄ ሰው መሳሳቱን ይሄ ሰው ስህተት መስራቱን መናገሩን መድፈሩን አዩና
ሊቃውንት ዝም አላሉ ተከራከሩበት። በተለይ እና አትናቴዎስ ተመልከቱም ንቂያ በተባለ ቦታ ላይ እንዲመጣና 318 የሃይማኖት አባቶች ከሱ ጋራ እንዲነጋገሩ ጠየቁት። እሺ ብሎ ሄደ። ነገር ግን ያ ቀድም የተቀስኩላችሁ ቀዳሚሁ ቃል ውእቱ ወውእቱ ቃል ሀበ እግዚአብሔር ውእቱ ወዝንቱ ቃል ቀዳሚሁ ዘእምቀዲሙ ሀበ እግዚአብሔር ውእቱ ያለውን የዮሐንስ ወንጌላዊ ዮሐንስ የጻፈልን ጽሑፍ ጠቅሰው አስተማሩት። አላመነ። ለምንድን ነው መናፍቃን በዘመናችን ባሁኑ ሰዓት የምናያቸው መናፍቃን ለምንድን ነው የማያምኑ? መናፍቃን አያምኑ። አንዴ ስለወደቁ እፍረት ይስማቸውና በዛ ባሉበት ይሄዳሉ ማለት ነው። እና እንጠንቀቅ። መጻሕፍት ስናነብ በጥልቀት ጥቅስ ብቻ ይዘን መሄድ መቻል የለብን። ጥቅስ ብቻ ይዘን ጥቅሱ እኮ እንዲህ ነው የሚለው ነገር በተለይ እኔ አይገባኝም። ጥቅሱ እኮ አስቸጋሪ ሊሆን ይችላል ካልተፈታ። መተርጎም እኮ አስፈልጊ ነው። ምስጢሩ መንገር ለምእመናን እኮ አስፈልጊ ነው። የተነበበው ቃል መተርጎም፣ የተተረጎመውን ቃል ማመስጠር ያስፈልጋል፣ ግልጽ እንዲሆን ማለት ነው። እና ወገኖቼ ማወቅ የምንችለውን አቅማችን ምንድን ነው? ከዚህ በላይ ደግሞ እምነት እኮ ነው የሚያስፈልገው። ወዘ እንበለ ተአምኖሰ እይትካል ያስምርው ለእግዚአብሔር አለ ቅዱስ ጳውሎስ። ያለ እምነት እግዚአብሔር ደስ ማሰኘት አይቻልምና በመጀመሪያ ደረጃ እምነት ነው የሚያስፈልገው። ወገኖቼ ለእምነት የሚያበቃ ትምህርት እንኳን የሚያስፈልገን ከሆነ ወይም ቢሆን፣ ነገር ግን ዋናው ነገር እምነት ነው። አዋቂዎች ሆነው የማያምኑም አሉ። እውቀት የሌላቸው ምንም ያልተማሩ ሰዎች ደግሞ እምነታቸው ጠንካራ ሆኖ እናገኛለን እናየዋለን። እና ስለዚህ ልብ ማለት አለብን። የሥላሴ አንድነትና ሶስትነት ተመልከቱ። ቅድም የሥላሴ ምሳሌዎች ብለን ነበር። አሁን ደግሞ እንደገና የሥላሴ አንድነትና ሶስትነት በምሳሌያቸው የሚያስረዱ ነገሮች አሉ ይላል። ተመልከቱ። እነዚህም ፀሐይ፣ እሳት፣ ነፋስ፣ ውሃ፣ ባህር ናቸው ይላል። ተመልከቱ፣ እደግምላችኋለሁ። ፀሐይ፣ ነፋስ፣ እሳት፣ ውሃ፣ ባህር ናቸው። የፀሐይ ሶስትነት ክበቡ፣ ሙቀቱ፣ ብርሃኑ ነው። እንደ ክበቡ አብ፣ እንደ ብርሃኑ ወልድ፣ እንደ ሙቀቱ መንፈስ ቅዱስ ናቸው ይላሉ አባቶቻችን። አቡየ ፀሐይ ወአነ ብርሃኑ ወመንፈስ ቅዱስ ወአዩ እንዲል መጽሐፈ ቀሌምንጦስ። እንግዲህ ፀሐይ አብ ፀሐይ ወልድ ፀሐይ ወመንፈስ ቅዱስ ፀሐይ አሃዱ ውእቱ ፀሐይ ጽድቅ ዘላዕለ ኩሉ ይላል አባ ሕርያቆስ የተባለ የቤተ ክርስቲያናችን ታላቅ አባት። አብ ፀሐይ ወልድ ፀሐይ መንፈስ ቅዱስ ፀሐይ ምን ማለት ነው? አብ ፀሐይ ነው፣ ወልድ ፀሐይ ነው፣ መንፈስ ቅዱስም ፀሐይ ነው ማለት ነው ወገኖች። አነ ውእቱ ብርሃኑ ለዓለም አላለም እንዴ ዮሐንስ 8 ቁጥር 12 ላይ? ምክንያቱም ብርሃን ምንድን ነው ይዞ የሚመጣ ማለት መቻል አለብን። ብርሃን ነው ይዞ የሚመጣ። ስለዚህ ኢየሱስ ክርስቶስ አዎ አብ ፀሐይ ነው፣ ወልድ ፀሐይ ነው፣ መንፈስ ቅዱስ ፀሐይ ነው በማለቱ አባ ሕርያቆስ በሚገባ መልኩ አስተምሮናል። የእሳት ሶስትነት አካሉ ብርሃኑ ሙቀቱ ነው። እደግምላችኋለሁ። የእሳት ሶስትነት አካሉ ብርሃኑ ሙቀቱ ነው። ይኸውም እሳት አምጣ ሲባል አካሉን ተመልከቱ። እንግዲህ እሳት አምጣ ሲባል አካሉን፣ እሳት አብራ ሲባል ብርሃኑን፣ እሳት እንሙቅ ሲባል ሙቀቱን መናገር ነው። እንደ አካሉ አብ፣ እንደ ብርሃን ወልድ፣ እንደ ሙቀቱ መንፈስ ቅዱስ ናቸው።
ተመልከቱ አቡየ እሳት ወአነ ብርሃኑ ወመንፈስ ቅዱስ ወአዩ እንዲል መጽሐፈ ቀሌምንጦስ እንዲሁም በማቴዎስ ወንጌል በምዕራፍ 3 ቁጥር 11 ላይ እርሱ በመንፈስ ቅዱስ በእሳትም ያጠምቃቸዋል ተመልከቱ እንግዲህ ከምሳሌው ጋራ እንድታያያዙት ነው እንግዲህ ለማያያዝ ይመቻችሁ ዘንድ ነው ይሄንን የተቀስኩላችሁ አብ እሳት ወልድ እሳት ወመንፈስ ቅዱስ እሳት አሃዱ ኡቱ እሳተ ህወዝ ማርያም በቅዳሴ ማርያም አቡየ ወአነ ወመንፈስ ቅዱስ እሳት ወነበልባል ወፍህም ሰለስቱ ምዕት በቅዳሴያቸው አቡየ ወአነ ወመንፈስ ቅዱስ እሳት ወነበልባል ወፍህም ብለው የተናገሩ እነማን ናቸው ካላችሁኝ ሰለስቱ ምዕት በቅዳሴያቸው ተመልከቱ ስለዚህ እነዚህ የስላሴዎች የስላሴ አንድነታቸውና ሶስትነታቸው ምሳሌ ፍንቱ አድርጎ የሚያሳይ ነው በርግጥ ምሳሌ ስንል ምሳሌ ዘይሐጽጽ ምሳሌ ዘይሐጽጽ የሚባል ነገር አለ ስለዚህ ምሳሌ ሲቀርብ እንግዲህ ትክክለኛ ምሳሌ ይቀርባል ማለት አይደለም አንዳንድ ጊዜ ትክክለኛ የሆነው ምሳሌ ይቀርባል አንዳንድ ጊዜ ደግሞ ሊቃውን እንደየሁኔታው የሚያቀርቡት ምሳሌ አለ አዎ ምሳሌ መስሎ መናገር ደግሞ የጀመሩት ሊቃውን ተቤተክርስቲያን አይደሉም ያ ማወቅ መቻል አለባችሁ ሊቃውን ተቤተክርስቲያን ከማን ተማሩ ነው ከኢየሱስ ክርስቶስ መስሎ መናገር ኢየሱስ ክርስቶስ ነው የጀመረው በዚህ ምክንያት አባቶቻችን አሃ መስሎ ማስተማር ለካ ኢየሱስ ክርስቶስ ከጀመረልን መንገዱ ከፍቶ ካሳየን እኛንም እንግዲህ በመጠኑ ዕውቀታችን ሊደርስበት የሚችለው ነገር አይተንና ተመራመረን ምሳሌውን መጻፍ አለብን አሉና ጽፈው ለኔና ለናንተ ወይም ለዓለም ሁሉ እንዳስረከቡ ይነገራል የውሃ ወይም የባህር ሶስትነት ተመልከቱ ስፋቱ ርጥበቱ ህሰቱ መናወጽ ነው እንደ ስፋቱ አብ ተመልከቱ እንደ ስፋቱ አብ እንደ ርጥበቱ ወልድ እንደ ህሰቱ መንፈስ ቅዱስ ናቸው እንዲሁም ሶስትነቱ ውሃነቱ ጣዕሙ ህይወትነቱ ነው እንደ ውሃነቱ አብ እንደ ጣዕሙ ወልድ እንደ ህይወትነቱ መንፈስ ቅዱስ ነው አቡ የማይ ወአነ ጣዕሙ ወመንፈስ ቅዱስ ህይወቱ እንዲል መጽሐፈ ቀሌምንጦስ ወገኖች ስለዚህ ይህ ምሳሌ በደንብ አድርጋችሁ በተለይ ይህ ምስጢረ ስላሴ ያስተማርንበት ትምህርት ላይ እንደምትወዱት አቃለሁ ሙሉ በሙሉ ምእመናን እንደምትወዱት እንደምታፈቅሩት አቃለሁ ከወደዳችሁት ደግሞ ላይክ እና ሼር ማድረግ አለባችሁ ለምን ቢባል እናንተ እንደተማራችሁ እንደተማራችሁትን ሁሉ ሌሎች ደግሞ ይማሩበት ዘንድ ያውቁበት ዘንድ ከዘመኑ ውሽንብር ከዘመኑ ፈተና ይወጡበት ዘንድ አዎ ግድ ማወቅ መቻል አለባቸው እና ይሄን ነገር አደራ ለምእመናን እንደናንተ የመሰሉ ምእመናን እንዲያውቁ እንዲማሩ ሼር በማድረግ እንድትተባበሩን እጠይቃለሁ እንዲሁም እዚ ላይ ስሙ ወስማአሁ ወስመ መቅደስ መንፈሱ ይላል ከሚገርማችሁ ስሙ አለ ወስማአሁ ወስመ መንፈስ ቅዱስ ይላል በራእየ ዮሐንስ ምዕራፍ 14 ላይ ቁጥር 1 ስሙ ሲል የማን ስም የእግዚአብሔር ወልድ ስም ወስማአሁ ሲል ደግሞ የማን ስም የእግዚአብሔር አብ ስም ወስመ ቅዱስ መንፈሱ ሲል ደግሞ የእግዚአብሔር መንፈስ ቅዱስ አዎ ሲናገር ነው ወገኖቼ ራእየ ዮሐንስ በፍጥሞ ደሴት ይያለ መንፈስ ቅዱስ ገልጦለት የተናገረበት ቃል ነው ወገኖቼ እና ይህን ነገር በደንብ አድርገን ማወቅ መማር አለብን ባሁን ሰዓት ተመልከቱ ኢትዮጵያ በአንድ በትራ ሃይማኖት ትመራ የነበረች አገር
በአሁኑ ሰዓት ለሰሚው ለማየትም ሆነ ለሰሚው ግራ በሚያሰኝ መልኩ በእውነቱ ከኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እየተነጠሉ ከቅድስት ቤተክርስቲያናችን ካሳደገቻቸው ከአባቶች እየተነጠሉ በየአዳራሹ እየተገኙ ኦ ሃሌሉያ እያሉ ሃይማኖትን እየካዱ የሚገኙት ለምንድን ነው? ማስተማር ለምን አስፈለገ? የሚለውን ነገር ስንነጋገር ማስተማር የተፈለገው አው ሰው ካወቀ መቼም ሃይማኖቱን አይክድም። ባጭሩ ልንገራችሁ ምስጢረ ስላሴ የተማረ በሚገባ መልኩ ምስጢረ ስላሴ የተማረ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሁለት አስተምሮዎች አሉን። ምንድናቸው እነሱም ካላችሁኝ ዶግማና ቀኖና። ዶግማ ማለት ቃሉ የግሪክ ነው፣ ፍቹም እምነት ማለት ነው። ቀኖና ማለት ቃሉ የግሪክ ነው፣ ፍቹም ሥርዓት ማለት ነው። ሥርዓተ ቤተክርስቲያን በደንብ አጠናቀቆ የተማረ ሰው፣ አምስቱ አይማደ ምስጢር በደንብ አድርጎ የተማረ ሰው ሃይማኖቱን አይክድም። 10 ጊዜ ቢፈተን አንገቱን ሰብሮ ይኖራል እንጂ ተፈትኛለሁ ብሎ አዳራሽ ሄዶ ኦ ሃሌሉያ አይልም። እና ወገኖቼ ይህንን ትምህርት ትንሽ እናውቃለን ለሚሉ ሰዎች ማንቂያ ይባላል። ማንቂያ ትንሽ ለማያውቁ ጭራሽ እውቀት የሌላቸው ግንዛቤ የሌላቸው ሰዎችና ምእመናን ካሉ ደግሞ ለነሱ መሰረት ይሆናቸው ዘንድ ነው። ስለዚህ በሚቀጥለው በርግጥ ዛሬ ሚሁን ባለፈው የተማርን በአማርኛ ቋንቋ ነው። አሁንም የደገምነው በአማርኛ ቋንቋ ነው። ለምን ትግርኛ አታስተምርም ተብየም ተጠይቄያለሁ። ትግርኛ አስተምራለሁ፣ ግን ምስጢረ ስላሴ የተጀመረው በአማርኛ ስለሆነ በአማርኛ ምስጢረ ስላሴ መጨረሻ አለብን መደምደም አለብን ከሚለው አንጻር ነው እንጂ ሌላ ትምህርት ሲንጀምር ደግሞ በትግርኛ እንማራለን። ሁሉም ቋንቋችን ነው። አማርኛም ቋንቋችን ነው፣ ትግርኛም ቋንቋችን ነው። የሃይማኖት ሰው ደግሞ ቋንቋ አይመርጥም። እና በዚህ ምክንያት እንዲታወቅልኝም እፈልጋለሁ። ያዳመጣችሁኝ፣ የሰማችሁኝ፣ የተከታተላችሁኝ ውድ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንና የኤርትራ ኦርቶዶክስ ተዋህዶ ቤተክርስቲያን አባላት በሙሉ እግዚአብሔር አምላካችን ከእናንተ ጋር ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። I'm not afraid.